شتوت تدراداريوچنا مركونيوچ فلسطين لايحوت سنزر بسنزر يياقيو كونا بوحالا مريت وررا نص اموطات متيق جمرو قراچ مريتن اگر ميمسرت باتن كداتنيوچ ميورات المانيوچ እነዚህ ሰዎች ለስተሁን ወይ የረሱ መስለውነ የጀብደኞችን አቋም የክብረኞችን አቋም እነዚያ ደሞ ማይረሳቸው ሱልጣን አብዱልሐሚድ ሁለተኛ رحمه ሲመልስ የአይሁዶችና የክርስቲያኖች ጥያቄ ባቀረቡለት ጊዜ ሚሊዮን ወርቅ ጆኔ በመላሹ እንዲሰጣቸው ትንሽ ቁራጭ ፍልስጤም መሬት እንዲመለሰላቸው በዚያ ተስሙ በሐሳባችሁ ሙሉ እንደነበራችሁ እኔ አልችልም ከፍልስጤም መሬት ላይ አንድ ስንዝር መተው እሷይ ነኝ ገንዘብ አይደለችም ይልቁንስ የሙስሊሙ উম্মা ገንዘብ ናት ሙስሊሙ উম্মা ለዚህ ሀገር ሲልጠፋል ሞል በደሙን ታጥቧል ባጥንቱ አይሁዶች ያዙ ሚሊዮናቸውና ከሷ ጉዳይ ነው ከተቀደደች የኺላፋ ሀገር አንድ ቀን እነሱ ያኔ ይችላሉ ፍልስጤምን መውሰድ ያለዋጋ እኔ ግን በህይወት ይያለው ሰውነቴ በብሉዋ ቢቆራረጥ ይቀለኛል ፍልስጤምን ከመያዝ ከኺላፋ ሀገር ተቆርጣ ይሄ ደግሞ የማይሆን ነገር ነው እኔ መስማማት አልችልም ሰውነታችንን በማቁሰል ላይ እኔ መስማማት አልችልም ሰውነታችንን በማቁሰል ላይ إنيا بيوت الجنة الله أكبر إيه يكبر قالت يسلات قال يوتو السدى كسمعين كمريت جيتا أعوذ بالله من الشيطان الرجيم بلين اكسلنا بالبيت ينكو الله يمتشون تانكسال كمتشون تكفال يمتشون امتالك الله يمتشون امتورد الله ملكام نقرولو بجهو هنتمي نقرولو چين هنا إن الألن يمدر الدروات شو كبران الناس زند تفلق الله شو كبر ሁሉ ለአላህ ነው አይሁንም ወላ উম্মው አይረሳውም የነዚህን ሰዎች አቋም የፈይሰልን አቋም উম্মው አይረሳም በቆመ ጊዜ በአይሁዶችና በክርስቲያኖች ፍላጎት የቆረጠባቸው ጊዜ ጋዙን ልካቸውን አሳያቸው እንብ ያለ ሚኒስትሮቻቸውና አምባሳደሮቻቸው መቀበል ግድ ሲያደርጉ እሱ መገናኘት በረሃ ላይ ድንኳን ተከለላቸው እሷ ውስጥን ተቀበላቸው በተመር በውተትና በውሃ አላቸውም እዚህ ኖርን እዚህ ምን ኖራለን እኛ በሀብታችን ነጻዎች ነን የምንፈልገው እናድርግበታለን উম্মው ተሰማው ልቅናና ክብር ከቃላቱና ከዚህ ከዛም በሸፍት ገደሉት ከሱና በፊትና በኋላ ያሉት የተገደሉት ታላላቆች በፈሰላይነቶቹ አልቃሾች አልቅሳሉ ካማኞች የገቡትን ቃል በእውነት የፈጸሙ ወንዶች አሉ ከነሱ ውስጥ ለሃይማኖት የተገደላለ ከነሱ ውስጥ የሚጠባበቃለ የገቡትን ቃል አለወጡ እመኑኝ አጥፋና ያፈርሱትም አይችሉም ባጥንት ላይና በደም ካልሆነ በስተቀር ጉዳዩ የግንባታና ማፍረስ አይደለም ከአባ ማፍረስም አላህ ዘንድ ቀላል ነው የሙስሊም ደም ከመፈስ አትሰሙም ምን አታዩም ምን አትመለከቱም ምን እነዚህ ምስሎች ተደጋጋሚ ትዕይንቶች ከዚያ በየቀኑ አላያችሁም ምን ያቺ የምታለቅሳዘውን ቤቷ ፈርሶ ልጆቿ ተባረው አላያችሁም ያንን ትልቅ ሽማግሌ ፊቱን ተሸፍኑ እንባውንም እንዳና ይለቅሶን የመረጠ አላያችሁም አላያችሁም የተገዳዮችን ምስል የህፃናት የወንዶችና የሴቶች አውሮፕላን ያለዝን ሲጨፈጭፏቸው ጧትና ማታ አላያችሁም የጥብቆችን ምስል ፍተሻ ቦታ ላይ እነሱ ከልብሳቸው ሲራቁቱ ከሂጃባቸው ሲወነጅሏቸው እነሱን አሸባሪ እንደሚሆኑ ሲሏቸው አልሰማችሁም የእስረኞችን ጩኸት የሴት እስረኞችን የደፈራ ዜናዎች ድንበር ማለፎች ምንድነው ስሜት ቤትህ ቢፈርስ ልጆችህ ቢገደሉ አይነህ ፊት እየተመለከትካቸው الله الله تشوف فلسطينك الله الله تشوف فلسطينك قطع روحي جدك لا تلوحي انت من روح الكثير نسمات الليالي يا ارحم الراحمين ويا قيوم السماوات والاراضين ليس لنا رب سواك فندعوه ليس لنا رب سواك فنرجوه وما كنت صحيح في فلسطين في العراق في كشمير في الفلبين في كل مكان يا رب العالمين انصر من نصر الدين واغفر من خذل عبادك الموحدين انصر المجاهدين في سبيلك الذين يقاتلون من اجل اعلاء كلمات دينك انصر من نصرهم واغفر من خذلهم عليك بالعملاء والخونه ومن اهونهم يا رب العالمين
اللهم عليك باليهود ومن هاودهم والنصارى ومن ناصرهم والشيوعيين ومن شايعهم. أخرج من بلادنا ومن بلاد المسلمين أحرارا كرماء شرفاء يبذون عن الأعراض ويحمون المقدسات يا رب العالمين. لا تؤاخذنا بما فعلت الظالمون يا أرحم الراحمين.